لم فراد هراني بيت عن فراد هراء عندي علم هر يلم هراء عندي هل يلم فكا ساوان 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 في رجات أردو باباقلو تدارن ናቹ አለዋለው እኔ በጣም ደና ነኝ የማራኪው ቤተሰቦች በጣም ደና ነን ዛሬ እንግዶች ደግሞ እንደምትመለከታቸው ምን አርክሽ ዲዘ ፍለተሩ ፍለሳን የመጀመሪያልሽ ሁለተኛ ሁለተኛ እንኳን ማረማርሽ ማረካና በዚህ አጋጣሚ ራስሽን አስተዋውቂ ስሜ ትግስት ባለው ይባላል የምኖረው ደብረ ማርያም ቀበሌ ይባላል የወለድ ልጅ ነኝ እሺ ወንድሜ አቤት ስምህን ማን በልስኪ በደንብ ታውቀ ወንድም ሻለው ይባላል ደብረ ማርያም ቀበሌ ነው የምኖር ትራፊ ዘሆና ስራፊ እሺ ወንድም አንተስ በላይነህ ተረፈ ስኮላ ቆይቼ ነው የመጣሁት እሱ ቁርስ ሰርቶ ቡና ፍልቶ እኔ ሻወር ጨርሼ ታጥቤ ጨርሼ ቤተክርስቲያን ልጅ ስመጣ እሱ እየታጠበ ነው የመጣው። ኧረ እባክሽ አሁን አልደረሰበትም። ስራ ገረጠ። አይ ገና አልተጠጣም። ሻወር ወስደልኝ በላ። ስገባ ነው እንደውም ማየ የተጣራ። እውነት እንጂ ቡና ምናምን ያፈልታ ፈላ ነው። አዎ ደስ ይላል በጣም። ምን ያህል ጊዜ ቆያችሁ አሁን በግዳ በጋብቻ? በጋብቻ 15 ዓመት ኧረ ተይ በህፃነታችን ነው የተጋባን። በአባቶቻችን ወግ ባህል ይተዳል። እኛ እንደሆኑ በእንትን አይደለም በአባቶቻችን ነው አጭቶ ያጋቡን በ89 ነበር የተጋባነ። በ92 ወለድነ። ከዛ ወንድ ልጅ አሳድገናል። ከዛ ደግሞ በ96 ደግሞ ሴት ወልደናል። አሁን ወንዱ ሰልጥኖ ስራ ፈላጊ ነው። ሴቷ ደግሞ አሁን ተፈተናት። እና ወንዱም አለን ደግሞ አንዴ ደግሞ እቺ ምታያትናት እንዲና ሳድገናል። አንተ ወደ ጀንጅነን ያቀባው ወይስ እንዴ? ያው አሁን ጓደኞች ጠይቀውባት እሻለች። ጓደኞች ጠይቀዋት ማለት ጠይቀውልኝ። አንተ ፈርተህ ነው? አዎ እኔ ፈርተህ እና ጠይቁልኝ አርፋቸው። ከዛ እሻለች ሽማግሌ ላኩኝ። ከዛ ተጋባን። ለምን ፈራህ? አረ እኔ በጣም ፈራሁ። አይና ፈራ ወይስ እንደው? አዎ አይና ፈሪዙ። እንግዲህ ወንዳ ሁለት ሴት ጓደኞች አሉ። እነዚያ ጠይቋል እሻለች። ከዛ በኋላ አገናኙ። ሰርጉ ይኸው ፍርዳ ታርዶ በበቅሎ ተደረ። በበቅሎ ነው ተደረ? አዎ ፈረሽ። አዎ ፈራዲ ቀራ ነው ልጅ ለታሪ ደስ ታመሽ እንደ 13 አመት ይሆነኛል። አሁን እንደው ሰርግ ለማድረግ አሁን ከተማ ላይ ስንት ብር የሚያስፈልግ? ትልቅ ሰርግ እኔ ምን አውቃለሁ እስከ 10ኛ ክፍል ተማርን። ከዛ ቴክኒክ ገባን። ቴክኒክ ላይ ተምረን አንድ ክላስ ተምረን ቴክኒክ ላይ ሁለት አመት ተማር። ከዛ ተመረቅን። ባንድ ክላስ ተማርን
ያው ዲፕሎማ ያዝን ዝሮ ዝሮ ወደዛ አልቀጠልንበትም አሁን እዚሁ ራሳችን ምን ነው ብር ስለለመደጃችን አቋራጭ መንገድ ነው የፈለግን እንጂ በዛ ካለን እንቀጠርም ስለልመሰለን የራሳችን እንትን ነው ምን ነው አሁን ፍቅር እንዴት ከመገላለጽ አለ እናንተ ላይ እናንተ እንግዲህ ያስ ትንሽ ገፍታችኋልና ብዙዎቹ አረ እኔ ፍቅር መግለጽ ደግሞ ምንድነው ወጥቻለሁ አፈቅርሻለሁ እንዴ የለም እናም ይያሉ ይነበር አለ ዝሮ ዝሮ የውን ወደዳለ በቃ እንኖራለን ብዙም አንቋረፈም ደና ነን ደና ኖሮን እንኖራለን አደና ምን ይገጠር ምን ምን አብረን እኛው እንትን ስንል እኔ ጋ አብራህ ዳ እርሻ ማብራ መሄድ ምን ጉልጓሎ አጨደም ሄዳ አብራ መሄድ ነው ምን አብረን ነው እኛ ምን ሰራው በጋራ ነው ምን ሰራው እሺ ፋስ እንደው ፍቅርሽ በምን መገልጭልህ ለባልያው ነው ይገጠር ምን ለባውራ ፍቅሯን በምን መገልጭልህ ያው አብሮ ለስራ በመረዳዳት ሁሉ ነገር ቤት ደላ ደላ ሆኖ ለመቆየት ደና ሆኖ መቆየት ማለት ወይ ያለ መቆጣት ሰላም ነው መቆየት አሃ ሰላማዊ ሚስት ነው አዎ አሃ ሴቶች ይነጫነጫሉ መቼም እንግዲህ የሚነጫነጭም ይኖራል አሃ አንተ ልቀን ስቆጣም መቼም ይው ነው መቆጣት ነው ይበላል የሚናገር ይችላል ዲኖ አይ ቁጣ ምን የኛ ቁጣ ብዙም አረቅም አትቆጣም ደና ናት ምንም አንጣለም አንጣለም ብዙም ስትጣሉ ግን አሁን እዚህ ችግሮች በምን ነው የምትፈቱት ነገሮች ይሄን ያል ተጣላን የምንበልበት ነገር የለም አንጣለም ግን ብንጣለም ደግሞ አዎ ሰው ነን እና መቼም አንዳንዴ እንቆራረፍም በቃ ያን ያን እንትናለን በመስቴ ነው የምንፈታ እንጂ እንትናለን ማን ትዳር ይዘህ ደግሞ እንደዚህ በጣም መፈራረፍ በመነጋገር መፍታት ነው እንጂ ቀጣይ ህይወታችን እንዲያምር ማለት ነው። የትዳር ኮርፊያ ደግሞ ሽማግሌ ያስፈልገውም ራሳችን ይፈታዋል። ምን አንተ ወድላታለህ? በቃ ሳቋን ነው። አ? ሳቋን። ሳቋን ነው ፍቅር ሳይለ። ሳቋን ነው ወድላት? አዎ። አይ እኔ ታማኝ ነው። ሰውን ያከብራል። ትንሽ ትልቅ የሚባል ነገር የለም። ድሃታ የሚባል ነገር ጉልበትም በጉልበትም ስራም ቢረዳም ቢከፍለውም ጉልበቱን ባይከፍለውም ለማንኛውም ሰው በእምነቱ ወዷል። አረ እንዲያል ባህር የለም። አረ እንዲያል የለም። አ? እንደ መዘነት እኔን እንትን ብለኝ ንቀኝ መሰለኝ እንደዚያ እንትን መዘነት ማለት ነው እንትን ዘነጠ ማለት ነው እንዴት እኔን ሳት እንደምናቀ አርገኛ አላከብረኝ ብላ ማለት ነው እሱ ዘነጠ ይባላል እንደዛሩ ባሉ ናቀ አርጎ ሲል አዎ ዘነጠ ራስን በልብስ በቁመናን በመጠበቅ በብዙ መንገድ ራስን መጠበቅ ጋር ይያዘ አይ እሱም ትክክል እሱም ሊሆን ይችላል በዚያ ላይ ትክክል ነው አዎ እሱ አምሮባት ነው የምትሄደው አይ ገበያም ወጣች አደባባይ መደች ቤተክርስቲያንም መደች ደና አምሮባት ለብሳ ነው ሸር ብላ ነው የምትወጣው አዎ አዎ እንዴ እንዴም ጨርቋን እንዴም ታደፈች ይቆጣል እንደው አዎ ማን ነው የምትይዘው ወንዱ ነው የሚባል የሚስሙ ያው የራሳችን እሱማ አንዳንዴ እናትዬ ይለኛል እሺ እናትዬ አዎ እኔም ደግሞ የኔ ወንድ ምናምን ያቆላ ምጤ ይጠራው አባትዬ ምናምን አባትዬ ይለዋል አልኳልና ፊት አይደለ ፈልጌ ደና ተደና ልጅ ናት ተብሎ ያመጣዋት እንዴት መልኳማ ያማረባት ናት እና እኔ ሙዬ ስመጣም በክብር ነው የምትቀበለኝ በቃ ስለምታከብረኝ ደስ ነው የምትለኝ በቃ ወይ
مجمرة كذي قبل شو سو موسيقى عندهم تستوي شو؟ عارف عند الأثر له. يفكر إنه نازرو زرو. تستوي في السرية كنتشات وتشلر في تشلوت. أنقرا أقول شو ذا تاجر شو أنقرا أقول شو أنيس سلام فانا بيتي بلام بقى موسيقى بلام نودالو بزي اغطامي انتن بروجرام دوم يكتاتلو على الساعات اللي يالف النبر انتن من تمنتاش شي فيمس ني بنغراش فيمس ني غطرو لا نتياله بتم اني راسو كرات تسمعني وانا بتم ها ني اكيد واغنيو غطر لوتري دو ان 10 مليون لوتري بتاشن انت راجل 10 مليون ግማሹን ለቤተ ክርስቲያን ማከራለ ወነት ነው ግማሹን ደሞ ለራሴ ለሞሮ አው ግማሹን ግን መጀመሪያ ለቤተ ክርስቲያን ነው አው ለቤተ ክርስቲያን ይገጠር ባልናም ሲቀናል እኛ ቤት ቅናት የለም ቅናት የለም እንደውም በቃ እንደዚህ ተጋፍተን ራሱ ተማሪም አብራን ስንማራ ራሱ እንደዚህ ሲጠይቁኝ ወይም ሲጀነጅኑ ምንም ችግር አለው ቢጠይቁሽ ሴት አይደለሽ እንዴ ምናምን ይለኛል እና ጀነጅኑ ይቲዋልሽ አይ እራስም ስለሚያቸው አንድ ትምህርት ቤት አይደለ እንዴ ምንና ሲያቸው እና ምን ችግርሽ ሴት አይደለሽ እንዴ በቃ ምን ችግርሽ ቢጀነጅልሽ ምናምን ስለይ እና ሌሎች ሁሉ እናስካውን አላችሁ ምናምን ይያሉ ራሱ ይገረሙብኛል አሁን ከተማም እንደዚህ ገበያ ምናምን ሳገኛቸው ጓደኞቼ ወደናል እንደውም እንኳን አብረን እናምናን ስላቸው በጣም ደስተኛ ይሆናሉ እንጂ ቅናት ምናምን እሱም የሥራ ሰው ነው ዙሮ ዙሮ እኔም ባለኛ ጠሚያው ሰርተን ስለምንኖር ለዛ ሰዓት የለንም እንደውም በኔ በኩል ጨርሻለሁ በጣም አጣሪ ያለ ቆይታ ነው ያደረግነው በኔ በኩል ጨርሻለሁ እናንተ ከልባ መሰግናለሁ በጣም አመሰግናለሁ እሺ እኛም እናመሰግናለን እኛም በጣም እናመሰግናለን በዚህ አጋጣሚ ፕሮግራም ተቀጠለበት እናመሰግናለን ተመርካችሁ በእያላችሁበት መልካም ቀን ይሁንላችሁ ቴንክ ዩ